ሰላም ለእናንተ ይሁን ውድ ቤተሰቦቻችን። ለአሁን የደረሱን መረጃዎችን እንደሚከተለው እናቀርባለን። ዋና ዋናዎችን በቅድሚያ፣ ድምፃዊት ሰላማዊት ዮሐንስ በይፋ ዘፈን ማቆሟ ታውቋል። ያስገደንዳሾ ታዋቂ የሞቲክ ዘፋኞች ውስጥ አንዱ ነው። ይህ ዘፋኝ እንግዲህ ለወንጌል አማኞች ጥሪ አቅርቧል። ሌላኛው መረጃ ክቡር ዶክተር አርቲስት ጥላሁን ገሰሰን ይመለከታል። ጥላሁን ገሰሰ ጌታን ተቀብሎ መሞቱ ታውቋል። የተከበራችሁ ቤተሰቦቻችን መረጃን ወደ እኛ ለማቀበል ስትፈልጉ የሚከተለውን ጂሜይል አድራሻችንን ይጠቀሙ። ወቅታዊ መንፈሳዊ መረጃዎች እንዲደርሱ ቻናላችንን ሰብስክራይብ ያድርጉ። አሁን በዝርዝር ወደ ያዝነው መረጃ እናልፋለን። ድምፃዊት ሰላማዊት ዮሐንስ በይፋ ዘፈን ማቆሟ ታውቋል። ድምፃዊት ሰላማዊት ዮሐንስ እንግዲህ በአማርኛና በትግርኛ ዘፈን እጅግ ከፍተኛ ተደማጭነትን ያገኘች እጅግ ታዋቂና ዝነኛ ድምፃዊት በመሆኗ ይታወቃል። ትም ወደ ሰይፉ ሻው ቅርባ በዘፈን መግፋት እንደማትፈልግ ነው የነገረችው። ስለዚህ አሁን ላይ በይፋ ዘፈን ማቆሟ ታውቋል። ስለዚህ ጌታን ለመቀበልም እያሰበች ነው ተብሏል። አንዳንድ ሁኔታዎች ስላልተመቸዋት ነው እንጂ ቀጥታ በቅርቡ ለመቀበልም እንደምትፈልግ ነው የደረሰን መረጃ የሚያሳየው። ስለዚህ ወደፊት ወደ መንፈሳዊ አገልግሎት የመመለስና መዝሙርን መውጣት እና ጌታ እግዚአብሔርን በተለያየ ነገር በቃልም በመዝሙርም ለማገልገል እንደምትፈልግ ነው ተናገረችው። ስለዚህ ልክ እንዳስገድ እንዳሽ ሁሉ የዓለም ኮተት ሰልችቶኛል ነው ያለችው እሷም። በመሆኑም ዘፈን አቁማ ወደ መንፈሳዊ አገልግሎት የመመለስ ሀሳብ እንዳላት ነው የተረጋገጠው። ስለዚህ አሁን ላይ በይፋ ዘፈን አቁማለች የሚል መረጃ ወደ እኛ መጥቷል። ወደፊትም ወደ መንፈሳዊ አገልግሎት እንደ መዝሙር አይነት መንፈሳዊ አገልግሎት የመመለስ ሀሳብ እንዳላት ነው የተነገረው ማለት ነው። ሌላኛው መረጃ አስገደንዳሾን ይመለከታል። እንግዲህ አስገደንዳሾ ታዋቂ የሞቲክ ዘፋኞች ውስጥ አንዱ ነው። ጋሞይ ጊታ ኮ ዶርዜ ዳሮ ታኔስ ጋድስ ሽነታሰሩ ተራማሎ አጫፖይ ስዴ በሳመ ብቻንድ ዛድሬ ጋክዳ ሶዳሳመ ያኑ ድሬቶ ቢያፖይ ስዴ በሳመ ታይ ዲዛይ ዘራ ዶም ዲፌደ ሸምፓን ሚሽ ዲዛይ ሚሻማታ ኤሪ ዲዛይ ኤራማታ ደንዳ ደንዳሾ ኤሩ ኤሩ ኤሩ። ይዘፋኝ እንግዲህ ለወንጌል አማኞች ጥሪ አቅርቧል። ወንጌል አማኞችን ተማጽኗል። ተማጽኖም እንግዲህ ጸልዩልኝ ተመልሼ ወደ ወንጌል አማኞች ተመልሼ ጌታ ኢየሱስ ክርስቶስን ተቀብዬ ዘማሪ መሆን ይፈልጋለሁ፣ ስለዚህ ጸልዩልኝ ነው ያለው። አስገደንዳሾ እንግዲህ የዓለም ኮተት ሰልችቶኛል ይላል። ለዳሌና ለሴት ልጅ ዳሌና ፍንጫ ጸጉር መዝፈን ሰልችቶኛል ይላል። ስለዚህ በይፋ ጌታ ኢየሱስ ክርስቶስን ተቀብዬ ዘማሪ መሆን ይፈልጋለሁ ይላል አስገደንዳሾ። እንግዲህ በዘፈን ብቻ ሳይሆን በቢዝነስም ስኬታማ እየሆነ ይገኛል። በአዲስ አበባ ውስጥ ቁርጥ ቤትም እንዳለው ይነገራል። አስገደንዳሾ እንግዲህ በርካታ ዝና ያተረፈ ከደቡብ ዘፋኞች ውስጥ አንዱ ነው። ስለዚህ የዓለም ኮተት ስለሰለቸኝ ጌታ ኢየሱስ ክርስቶስን ተቀብዬ ዘማሪ መሆን ይፈልጋለሁ፣ በወላይትኛ፣ በጋሞኛ፣ በዳውሪኛ መዝሙር ለማውጣት ይፈልጋለሁ፣ ስለዚህ ቅዱሳን በጸሎታችሁ አስቡኝ ስል ጥሪውን አስተላልፏል ማለት ነው። ሌላኛው መረጃ ክቡር ዶክተር አርቲስት ጥላሁን ገሰሰን ይመለከታል። ጥላሁን ገሰሰ ጌታን ተቀብሎ መሞቱ ታውቋል። የእሱ ጌታ መቀበል ስነ ስርዓቱን የፈጸመው ፓስተር ያንን ማስረጃ አቅርቧል። እንግዲህ ክቡር ዶክተር ድምፃዊ ጥላሁን ገሰሰ ጌታን ተቀብሎ ነው የሞተው ነው የተባለው።
አሁን ላይ እንግዲህ መንግስተ ሰማያት ወራሽ መሆኑ ታውቋል ማለት ነው። በዚህ ዙሪያ እንግዲህ ገና ወጣትነት እያለ ጤናማ ሆኖ እያለ ጌታ ኢየሱስ ክርስቶስን ተቀብሎ ቢሆን ምናልባትም በርካታ ነፍሳት መዳን ምክንያት ይሆን ይችል ነበረ መሆን ይችል ነበረ የሚለው ተሳትም የተነሳ ይገኛል። እንግዲህ ይህ የተነሳ ያለው ከወንጌል አማኞች ነው። ክቡር ዶክተር ጥላሁን ገሰሰ ቀድሞውኑ ጤናማ ሆኖ እያለ ጤናቸው ጥሩ የሆነ ባለበት ሰዓት ጌታን ተቀብለው ቢሆን ኖሮ ምናልባትም ለበርካታ ነፍሳት መዳን ምክንያት መሆን ይችል ነበረ የሚለው ቁጭትም ከወንጌል አማኞች ዘንድ ተነስቷል ማለት ነው። የተከበራችሁ ቤተሰቦቻችን፣ መረጃን ወደ እኛ ለማቀበል ስትፈልጉ የሚከተለውን ጂሜል አድራሻችንን ይጠቀሙ። ወቅታዊ መንፈሳዊ መረጃዎች እንዲደርሶ ቻናላችንን ሰብስክራይብ ያድርጉ። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ። Please like and subscribe and click the bell icon to get new video updates.